የፋሲካ ዋዜማ ልዩ የሻይ ሰዓት ላይ ደርሰናል ፕሮግራም በፕሮግራም ፕሮግራም በፕሮግራም ደስታ በደስታ ዋዜማ በዋዜማ እየሆነን ይኸው እዚህ ደረስን ከማጋ ተገናኘ ከጠጅ ጋር ሌላ ከዳቦ ጋር ታዲያስ ሁሉ ሙሉ በአል ነዋ ታዲያስ ስለዚህ እንግዲህ በየቤታቸው ሆኖ የፋሲካን ዋዜማ ከኛ ጋር ለሚያሳልፍ ሁሉ በድጋሚ እንኳን አደረሳችሁ እያለን ልዩ የዋዜማ የሻይ ሰዓት እንግዳችን የጥበብ ሰው አለማየው

ጸጌ ይኸው ቀምማ ምን ብላ ነው በልዩ ለበዓል እንግዲህ ስንት ወር ለፋሲካ ለገና ለአዲስ ዓመት ጠጅ ነው የምናመጠው ያ ጠጅ ማለት አሁን ከገና እስካሁን ስንት ወር ፈሽቷል ማለት ነው ሲጣል ልዩ እንግዳ ልዩ እንግዳ ሲመጣብን ስድስት ወር የፈጀ ጠጅ የተጣለ ነው የሚባለ የተጣለ ነው የምናቀርብልና አሌክስ ዛሬ በጣም ደስ ብሎናል እንግዲህ የበአል ልዩ እንግዳችን በሻይ ሰአታችን የመጣው ስለ በአል እናውራለን ስለ ቤተሰብ እንጫወታለን እንዳልከው እንግዲህ በጣም ደስ ብሎናል እኔ በበኩሌ እንዲህ ላገኛቸው ከምፈልግ ና የእውነት ቃለመጠየቅ ላደርግላቸው ከምፈልጋቸው ሰው መሀል አንዱ ነው አሌክስ ስለተገናኘ በጣም ደስ ከበአል ዋጋ ነው ምንጀምረው ምክንያቱ የዘንድሮ በአል ብዙ ሰው ያስፈራው የኑሮ ውድነቱ እንዳለ ሆኖ ደሞሆን በአል ሲደረብበት የበግ የዶሮ የፍየል የእንቁላል የቂቤ የሳር ሳር እንኳን ይሻላልእሱሄሄዋል አናማር አይ ሳር አስር ብር ነው

በሌላውም በዓል ሆነ አዎ በጣም በጣም ከሚገባው በላይ ነው ዋጋው እየናረ ሄደው ስታዩ ያስፈራል እንግዲህ ያው እግዚአብሔር ፈቅዶ ስንደርስ አቅማችን እንደሚሆን አድርገን እንደ ጊዜው እናልፈዋለን እንጂ የሚገርመው ነገር ሁሌም እንግዲህ ኢንተርቪው ሲሰጥ ትልልቅ ሰዎች ሲያወሩ በእኛ ጊዜ ነበር በጉን ገዝተን በልተን ቆዳውን ሸጠን ከበግቡ ዋጋ ይበልጣል የሚሉበት ዜዋጋ ቆዳው የሚሸጠው ቆዳ ከበጉ ለምሳሌ 5 ሳንቲም ገዝተን ብር ከ 5 ቆዳው ሚሸጥ ነበረ የሚሉበትእንዲ አይነት ወሪያላሽነው ነው እንግዲህ ያን ጊዜም ተወደደ ይባላል አሁን 50 ሳንቲም ገባ በድቤ እንኳን እያየው ስመጣ ሁሌም ያለፈውን ነው እንጂ እንደዚህኛው ግን ሆኖ አያውቅም በጣም እኔ እኔ አሁን ስለ ራሳችን እናውራ ከተባለ እንቁላል 50 ሳንቲም ሲሸጥ አስተውሳለሁ ሌላም ሌላ አምስት ብር ክትፎስ በልቻ ቃል 6 ኪሎ ዩኒቨርሲቲ የሆነን ማማ አርጎ ቤት ነው በማንቆርቆሪያ በቅቤ በማንቆርቆር የሚዞርበት እንግዲህ አሁን ድሮ ሊባል ነው ማለት ነው ድሮ ነው አምስት እንቁላል በሁለት ብር አኔ ላጤ ሆኚ ላይፍ ለብቻዬ ሲጀምር አምስት እንቁላል በሁለት ከዛ ተነስተሽ ነው አሁን ፍጥነቱ ነው እንጂ ሁሌም እየጨመረ ነው የመጣው አንጻራዊ ነው እውነት እግዚአብሔር መቼም ጸጋው በረከቱ አይጓደልበትም እንጂ ኑሮን አድሮ መነሳቱም ራሱ ነገር ሰላም ነው

እሱም እዚሁ ቅዳሜ ይከሳል ላይ መጥቶ ነበር እና ከዚ እንግዲህ በቤተሰብ ቀጠለ ማለት ነውበቀረውአንተና ማርቲ ናቸው ይቀራል ማርቲ መታለች እኮ

ያሉበት ድረስ ሄዳችሁ የምጠይቋቸው የምታገናኟቸው ይሄ ማህበራዊ ሀላፊነትን የመወጣት ነገር በጣም ቤስ በጣም በዚህ አጋጣሚ አክብሮቴን መግለጽ እፈልጋለሁ በጣም ጥሩ ስራ ነው እውነት ነው የብዙ ቤት በር ተንኳኩቷልይሄ አሁን ምንድነው ተከፍሎለት እሱ አሁን እሱ ማንኛውም ሰው ሊሰራው የሚችለው ነገር የምንረሳቸው ነገሮች በጣም ብዙ ሰዎች ቅርባችን እየሆኑ ማናያቸውን ነገሮች ነው የሚያሳየው እና በጣም ደስ ይላል ይሄም ከእሱ አንድ አካል ሆኑ እኔም ገባውበት ማለት ነው

በጣም የሚገርም አደለ እንደሱ አይነት ባላል አይደል እንደሱ ሰዎች በጣም የብዙ ሰው አደለም እኮ ባል ብቻ ሳይሆን እንደ ሰው እንደ ማህበረሰብ እንደ አገር ሁሉ ልታዩት ይቻለሽ ምንድን ነው ጠቅላላ በስንቱ የተሰራበት የተሰራበት ፎርሙላው ያልሆነውን ሆነናል እማንችለውን እንችለዋለን እኛ አንደኛንን የምንላቸው ነገሮች አሉ የእነሱን ነው ነጸብራቅ አድርጎ የሚያሳየው ስለዚህ ሁሉም እንደ አቅሙ እንደ ችሎታው እንደ ስጦታው ነው የሚኖረው አይ ይሄኛውን አንቺ ያዥውን ያልችልም ይሄን ለብሰሻል ወይኔ ኔ ምኳለኝ ሌላ ስቃይ ውስጥ ነው የምገኙ ይሄ ያምራል በቃ ለእኔ ደግሞ ይሄ ያለኝ በቃ ያለንን አቅማችንን አለማወቅ ነው ብዙ ብዙ ነገሮች የሚበላሹት ራስን አለማወቅና እና ለራስ ክብር ሰጥቶ ራስን ያልተደገምን ፍጥረት ነን አሁን እኔን የሚመስል ሌላ ሊመጣ አይችልም በቃ እግዚአብሔር አስቦበት ፈቅዶ ያደረገው ይሄ ሰው ነው የፈጠረው ልትመስይ ትችላለሽ እንጂ ራሴን መሆን የሚችል ሌላ ሰው የለም ይህን አክብሮ በስርዓት በክብር ገልጦ ማለፍ ነው እንጂ ሌላን ሰው በመምሰል ሽማ ማባከን ተገቢ አይደለም በስንቱ ላይ የምታያቸው ነገሮች እንትን ጥሩ ነው ከተባለ አንደኛ ሆኖ ቁጭ ነው ስፖርት ከተባለ እኔ ይችላል ጽሁፍን እኔንኛ አንደኛ ውበትም ላይ ከሆነ እኔ ነኝ በቃ ይሄ በቃ ስለዚህ በየቤቱ አለ አስተያየቶች ይደርሱኛል ማይሆን ነገር ነው ገበናችንን አወጣህብን ከሚል ጀምሮ ቤት ውስጥ በስንቱ መባል ጀመር ያለ ከሚል ጀምሮ እንደ አይነት ሰው የለም እስከሚለው ድረስ በጣም ብዙ አስተያየቶች አሉት በጣም ግን የሚገርመኝ የሚነሱት እንግዲህ ጉዳዮች ሾዎቹ በጣም ከባድ የትዳር ይሄ በጣም ሶሻል ክሪቲክስ ስለሆነ ከባድ ነገሮች ናቸው ነገሮች ናቸው ፍቅር ሆኖ መቅረባቸው ለነሱ የሚመች ጉዳይ መሆኑ አልፎ ናቸው በጣም ቤተሰቦች እንድናየው ያደረጉን ልጆቻችን ናቸው ነው እነሱ ናቸው በቃ ያ ሰዓት ከደረሰ እኛ በግርግር በኑሮም ልንረሰው እንችላል እነሱ ግን ጎትጉተው ያስቀምጡላል ምን ያለው መሰለ ግን ይቅርት አጓረጥኳል የኮንቴንቱ እንደእንዳለ የሲትኮሙ ጉዳይ ብቻ ሳይሆን ለር ማተርስ ይመስለኛል ለልጆቹ ደማቅ ቀለም ነው የምትጠቀሙት ሁሉ ነገር ደማቅ ነው ኢቨን እንትኑ ነገር እየራሱ ፍጫ ፍጅእና ያም ኢትማተርስ ይመስለኛል ልጆችን እንደዚያ ደማ ቀለም ስለሚስባቸውይከዛ ደ እናተ ጨዋ የልጅ ገጸ ባህሪ ደግሞ እነዚህ ሁሉ ነገሮች በ ልጆች እንት እንደሚወዱትእዳለ ከአያት እስከ ልጆች ናቸው የሚሳተፉበትና እንዳልከው በጣም ነው የሚገርመው እንትኑ የኛ ቤት ዲዛይኑ እጅግ በጣም ለሲትኮም የተሟላ ነው አጫዋታችን ሁሉ ፈጣን ነው እነኛ ወዲያ ወዲያው ስለሚለዋወጡ ይይዛሉ እኔ የሆነ ቤት አቃለሁኝ ልክ በስንቱ ላይ እንዳለው ቤት ለማምጣት አልመጣለኝ በቃ ማለት ሶፋውን የሞከሯሉ የሞከሯሉ እና አልመጣለኝ ቤቱን እንደዛ ለማድረግ

በበስንቱ በኩል ደግሞ ሱ ያደርሳል አሰማምራለሁ ሴት ካላበላሸብኝ ደስ ይላል እስኪ ስለ ቤተሰብ ደግሞ እናንሳ አሌክስ በተለይ ከልጆችህ ጋር ያለህ ነገር በጣም አታችመንትህ የሚገርም እንደሆነ እሰማለሁ ዩኒቨርሲቲ የገባ ልጅ አለ በዚህ ዓመት በዚህ በጊዜ ነው ማለት ነ በጊዜ ነው ማለት ነው የለ ሌእንዲሁም ዘጊታናልንላ ወደፊት እናስተካክላል እኔ የሆነት ነው አሌክስን ምንጠይቅዋላ ይመሰላል ልጆቹ ቢያጠፉ እንዴት ነው የሚቀጣቸው አሌክስ ብለሽ ጠይቂው ተብዬ ነው መጠይቃ ለምንድን ነው ልጆቹን ለአይ አላማውን አውቄ አግባብ የሆነ መልስ እንድሰጥልጆቹን ለመቅጣት ነው ወይስ የኔም ብቻ ለማወቅ ነው መንገዱን እስኪ ማለት እንዴት ነው ሊቀጣቸው የሚችለው ምንድነው የማደርገው? የየራሳቸውን አርጩሜ እንዲቆርጡ ናፍቀዋል ማለት ነው ያቺ ትምጣ ምንድ ነው የልጅ አስተዳደግ የሚባለው ነገር ላይ እኛም የሚያደግንበት መንገድ ከዛ ደግሞ ያየነው ያወቅ ነው የትኛው ይሻላል ብለን ያነበብነው ነው ከሌሎች የወሰድነው ምክር አድርገን ነው ያም ቢሆን ግን ብዙ ጊዜ ላይሳካ ይችላል ለፍቻ ያለው ብለሽ ቀጥቻ ያለው አስተካክ ያለው ብለሽም የምትፈልጊውን ድረስ ላይሄድ ይችላል እኔ በራሴ በምፈልገው ሊሆን ይችላል የሚሄድበት መንገድ ልጆቹ ደግሞ የሁኑን እኔ አርቄ ነው አሁን ይሄ ልጅ ሲያድግ ፊት እኔ ባልኖር እኔን ተክቶ ማለት ነው እኔ የምፈልጋቸው ቦታዎች እኔ የምፈልጋቸው አላማዎች ላይ እንዲገኝ ወደ ፊት ነው ወላጅ የሚያስበው ዛሬ የምንቀጣው ለዛሬ እኮ አይደለም በዚሁ ከቀጠለ ነገ ቤተሰብህን የምታሰድብ አገር የምታዋርድ እየተባለ ነው ያደግ ነው ስለዚህ አንዳንድ ጊዜ አንገናኝም ወላጆችም ትንሽ ጫን የምንለው የምናበዛው ነገር ይበልጣል እነሱ ዛሬን ነው እኛ ነገን ነው እዚህ ላይ ክላሽ የሚያደረግ ነገር ነው ስለዚህ አመዛዝነን ቢሆን የሚጠቅም እኔ እንዲ ነው ነገ ደግሞ እንዲህ ሊሆን ይችላል ስለዚህ ይሄኛው መንገድ አያዋጣም ትቆጫለሽ የሚወዱትን ነገር ትከለክያለሽ ቅጣት ነው ቅጣት መቆጣት ማንም ሰው ላይገምት እኔ ሁን የምናደድበትን አንዳንድ ዞር ብዬ ሳየው ይሄ ልዴታሙ ተገቢ ነው ይህ ሁሉ ጩኸት ያስፈልጋል ትላንት ነገር ዛሬ ምድን ነገ ምን አሁን አንተ ምናምን ት ያለሽ ከዛ ደግሞ መለስ ሲ ይገባል እንዴት ያለ ደሞ ተመጭና ይሄ ነገር ለሆነ አላማ እንደሆነ እንጂ ጥላቻ እንዳልሆነ አዎ ቁጣውን ብቻ ከላይ ያለውን ሰፈፉን ቁጣውን ብቻ ሊወስደው ይችላል ስለዚህ ወስደሽ የማረጋጋትና የማስከን ስራ ይሰራል ቁጣ አለ አብዛኛው ማአት የሚፈልጉት ነገር አለ እነሱን በማዘግየት በመከልከል

ባል ምናም ሁ ላይ መታደም ማድመቅ በሰአቱ በወቅቱ መገኘት ለተደረጉ ለውጦች እውቅና ትልቅ ኃላፊነት ብዙ ጊዜ የምንረሳው ብዙ ጊዜ የምንረሳው አንተ ያመጣሁን እንኑ ሊሆን ይችላል ወይ ቅርጫሁን እና ቤት ውስጥ የሚደረጉ ነገሮች ከዛ የበለጠ የሚያደክሙ ነገሮች ሊኖሩ ይችላል ከውጭ ማስገባታችንን ነው እንጂ እንዴት ሂደቱን ጠብቆ ለእያንዳንዱ ቤተሰብ ደርሶ ከነውበቱ ከነምኑ ደርሷል የሚለውን ነገር አናይም እና የእኔ ድርሻ ያንን በአግባቡ መወጣት ነው ብዙ ጊዜይሳካም እንደ ላይሳካ ይችላል አቴንሽን መስጠት እና አብዛኛው ተሳትፎ የሚሸፈነው የበአሉን ሳይሆን ጠቅላላ የቤቱ ነገር በሙሉ እሷ ሀላፊነት ላይ ነው እና በዚህ እጅግ በጣም እድለኛ እግዚብሔር በጣም ደጋ ከማመሰግንበት ነገር ይሄ ነው ምክንያቱም እዚህ ሙያ ውስጥ የጥበብ ሙያው ከሚጠይቀው በላይ ራስሽን ገርተሽ እስከ ዛሬ ከሰራሁት ስኬት ከፍ ያለ ነገር አመጣለው ብሎ የሚጨነቅ ባለሙያ ሰላም ማግኘት አለበት ቤቱ መጀመሪያ ሁሉ ነገር ተጠቅልሎ አሁን ውጭ ያለው ሞያው ምኑ ከፍ ቢልና በቤተሰብ በልጆች አስተዳደግ በኑሮ አመራር ላይ የወደኩ ቢሆን ለእኔ ምንም ጥቅም እኔ አስራ ምናምንኛ ተራ ወረፋው እዛ ሊሆን ይችላል ስራው ምክንያቱም ሰው ነው የሚበልጠው እኔን እዚያ ደረሰኝ የእኔ ችሎታ ብቻ አይደለም ለነገ ቀረፃ መዘጋጀት ሌላ የፈጠራ ስራ ማሰብ ከሰዎች ጋር በሰላም ወጥቶ መግባት ቤት ውስጥ ያለን ነገር ይዘን ውጭ እንወጣለን ውጭ ያለን ነገር ቤት ውስጥ መልሰን እናመጣለን ስለዚህ በሰላም ስትወጪ ሌላው ላይ እንጸባረቃል ከውስጥ ወደ ውጭ አዎ ውጪ ደግሞ የሚመጡት አሪፎች ነገር እንዳሉ ሁሉ የሚያበሳጨውም የሚያናድደውንም ነገር ይዘሽ እንትንሽን ቁጭ ስታደረግ ምን ነው ይመጣል ነው እንዲሆኑ እንዲሆኑ እንዲሆኑ

ምንድን ነው ልጆቹ ትልቅ ጉጉት አላቸው የሆነ ያሰቡት ነገር አለ እነሱ በአእምሯቸው ያሰቡት ነገር አለ ግን ብለውታል አላሉትም የሚለው ነገር ነው ትወናን አወሳስቡ መመልከት አያስፈልግም ምንድን ነው የእያንዳንዱን ኑሯችንም በሚገባ የመከታተል ጉዳይ ነው እሱን መደግሞ የማውጣት ከዛ ውጭ ሌላ ታማሪው ኦብዘርቬሽን ይሉታል እንዴት ነው ስትጨነቅ እጇን እንዴ ነው የሚለው ብዙ ጊዜ ምናምን አለው አስር ጊዜ ይላል እጁን አጣጣሉ ምናምን ብለሽ የምታዩ ነገር ሰው ሲደነግጥ መንገድ ላይ የሚፈጠሩ ቤት ውስጥ የሚሆነውን ነገር ስታዩ ያኛው ይሄ ሰብኮንሽስ ማይንድ ይዞት ይቀመጣል በኋላ ስራ ላይ ስትመጪ ለምትፈልጊው ስሜት ከዛ ውስጥ ነው የሚወጣው ከተጨነቅን ይዘጋል አሰሚም ከሆነ የመስማት የመስማት ትልቅ ችሎታ ሊኖረው ይገባል መስማት ምችው ደግሞ ነፃ ስትሆኝ ነው ያንን አሁንና እዚህ ለምሳሌ መጥቼ የተቀመጥኩትን እንድገመው ቢባል ቅድም ተቀምጭዋለሁ ብዬ ብያ አደለም ማስበው ለመጀመሪያ ጊዜ እንደሚገባ ሰው ነው የምናስበው አደለም ልክ ለመጀመሪያ ጊዜ እናትሽ ታማ ተጨንቃ መድኃኒት አግኝተሽ እየገባሽ ነው በቃ ይሄን ብዙ ጊዜ አድርገ እኛም ባንሆን ወይ በፊልም አይተነዋል ወይ ሰው ሲያደረገው አይተናል ትገብ የኖርሽበት ቤት ነው አሁን እንግዲህ ልጅቷ ባለችበት አስደንግጫት ከሆነም በዚሁ ይቅርታ ግን እኔ ውስጥ ያለው ነግሬያት አሁን የተላለፈው ላይ ሲታይ የመጨረሻው ነገር ነው

ገብታ እንደምታጣ ታቃለች ቀጥሎ እንደምጮ ታቃለች ይሄ ነው የሚባ አሁንም በየንዳንዱ ሰከንድ ሽርፍራፊ ውስጥ ማሰብ ስንችል ነው ትወና አሪፍ የሚሆ አሌክስ እንግዲህ በጣም ረጅም ዓመት ሰው ማለት የኢትዮጵያ ህዝብ የቤተሰብ ያህል አንተን የሚያቀርብ በጥበብ ስራ ነው ግን አሁን የጥበብ ሰው ባይሆን በምን ሙያ እናገኘህ ነበር አስተማሪ ነው መሆነ አስተማሪ ነው መሆነ ስመጣ ወይ ጂኦግራፊ ወይ ኢኮኖሚክስ ነው ማራ የነበረው ሀሳቤ መኖሩም ቲያትር መኖሩንም አላቅም ነበር አረር እዛ አሳተፋለሁ ትምህርት ቤት ተሰራለሁ እንጂ ወደ ቲያትር ወደ ትወና መጣለሁ ብዬ አላሰብኩም ግን በጣም የሚመስጡኝ በእርግጠኝነት ብንነጋገር ወደዚህ ሙያ የመጡ ወደ ጋዜጠኝነት ሊሆን ይችላል ወደ ሌላው የጥበብ ስራ ሊሆን ይችላል ሁላቸሁላቸሁወት ቢመረመር አስተማሪዎቻችን አሉ በተለይ የአማርኛ አስተማሪዎቻችን በቅ የአማርኛ አስተማሪ በእርግጠኝነት እናገራለሁ እኔም ጋሽልማ ነው ወደዚህ ያመጣኝ ምክንያቱም زم بالو هي مال ما جاء من عامين من عامين كم يصير ومتى يتمرت أسرة وتشني بلنا البلدنا بك بزواستنا من نلفه عفوا لنا بك ስለዚህ እነሱን አንዳቸውን እኔ ተካለው ብዬ ነበር ማስብ አሁንም ስታዩ እኮ ከተሰበሰበ ሰው ፊት ሲደመር ሁለት ነው አይበል እንጂ በስንቱ ትልቅ ትምህርት አደለትልቅ ትምህርት ከሆኑ ማጠቃለያዎችን ስናይ እንደው እኛ ብንላቸው ማድረግ የሚከብዱን ነገሮች ቢሆኑ ብንል ለማመዳቸው አሪፍ የሆኑ ትልልቅ ትምህርቶች ናቸው ለካ

ተሰብስቦ አምኖበት አዳራሽ ውስጥ ገብተን እኔን መርጦ መድረክ ላይ አቁሞ አምኖ ህዝብ ያየበትን ነው ወይስ ተከፍሎ በገንዘብ የገባበትን ነው መጀመሪያ ወደ ጥበብ ስትመጣ በትያትር ሊሆን የመጀመሪያ የሰራሁት ትምህርት ቤት ነው አስራአንደኛ ክፍል ሆኚ የትምህርት

እዚህ መምጣት አንችልም እዛ የሚመጡ ቲያትሮችን ነው የምናየው እንዳለ እዚህ የሚሰሩ ቲያትሮች ማስታወቂያዎቹን ነው እኛ በቃል የምንሸመድደው እንጂ አናቃቸው ስለዚህ ሀረር ሲመጡ እዛ እናያቸው ነበር አዳራሽ ውስጥ የሰራውት አለ እንግዲህ ያ በትምህርት ቤት ነው ብለን እንቶ ወደ እንትን ከመጣን ዩኒቨርሲቲ ከገባው በኋላ የመብረቁ ራይ የሚል የአብዬ መንግስቱ ግጥም በጣም ወዶ ማከብረው አስተማሪ ጌታቸው ታረቀኝ ወደ ቲያትር ቀይሮት እየሰራ ነው ነው እኔ ሳጥናይል ሆኜ ነው ምሰራው አምስት ኪሎ አልከበደ አልከበደ ለተዋና ይከብደዋል ሳጥናይል ስለሆነ ቤት እንደሰራት እንደሰራት ልክ ኔ ሲመጣ ከእንትን ውስጥ ነው ከመድረኩን ፈንቅዬ ነው መውጣው እና አምስት ኪሎ እንትን የለው መጋረጃ የለው መጋረጃ ስለሌለው ተመልካች ከመግባቱ በፊት ነው እዛ ውስጥ ንደርግራን የስረንግል አለ ለ ሩ

ስፔስ ነው ያለው ስራ ላይ እውነት ማለት የምናየው ስራ ላይ ሁሉ ይሄ አልሆነለትም እኔ የምለው አላስታወስም እኔ እስከማቀው ድረስ ሁሉንም በብቃት በሚገርም በቃት በሚእኔ አሁን ይበቀዋል እኔ ይሄን ያህል አቅም አለኝ እስከምለው ድረስ ነው ሌላ መልሱ ምን መሰለች ሌላ አላቅም ሌላ ነገር ሌላ ሙ ሄለኝ ይሄ ነው ስራ ከሆነም ደግሞ አንድ ሰው የትኛውንም ስራውን ሙሉ ልቡን ሰጥቶ መስራት አለበት አለ ለሌላ ሰው መልቀቅ አለበት ያስታውቃል ከ እንኳንስ እንኳንስ አንቺ ራስሽ ወተሽ ምሰሪው ይህንን የሰራ ባለሙያ ከልቡ ሲሆንና ሳይሆን ጣሙን ቴክስቸሩን ምኑን የፈጠረበትን ነገር ታይዋለች ስለዚህ ሙሉ ልባችንም መስጠት አለበት ያ ደግሞ ያጋጥመኛለ የመሰሰት አሁን ይደክማል ያደክማል ይበቀዋል የሚል ነገር ክፍያው ለራስ ነው እዚህ ጋር አሁን የቆምኩት በትያትር ነው እነኝን ሁሉ ነገሮች ያመጣው ትያትር ነው ቲያትር ላይ በጣም ብዙ ድካም ደክመናል ግን ክፍያው ብዙ ነው በጣም የተከበረ ሙያ ነው እኛ ገር ትኩረቱ የተሰጠው በጣም አናሳ ነው ባለሙያዎችን በሚገባን ያህል አልሰራንም እንጂ ውጭ ለዛሬ ሁለት ወር እግዚአብሔር ቢያደርሰኝ ብለሽ ነው ብኖርም ባልኖርም ብለሽ ነው ትኬት የምቆርጩ ያው ያን ያህል የተከበረ ነው ስለዚህ ወደዚህ ሙያ የሚመጡ ሰዎች ደግሞ በምንም አትመልሻቸው በምንም አልተመለስንም እኛም በጣም አንድ ቃል ቀረ አሌክስ የጥበብ ሰው ናችኛለች እሷ በጣም መለያ የሆናለች እና የአንድ ነበረች እኮ ሰዎችን በመደበኛ ህይወታችን ነገሩ ጋንን ያለ ከሆነ

ባህሪያን ያህልም ተዘጋጅተ ነውተገኝማሪፍ ሻይ ምንም ምንም አድጋም ገባለን ግን ምንድን ነው አንዴ ገፍጥ በጣም ውልትውልት ቲያትር በጣም የሆነ ምትሀት እንዳለው እንድመሰክር የሚያደርገኝ ታሞ ድምፁ ብሎ የመጣ ተዋናይ ሊሆን ይችላል መሞት አይቻልም እኮ ነው የሚባለ መሞት አይቻልም ምክንያቱም ዘወተር ውድ ነው የሚለው ማስታወቂያ ሁሌ አንቺ አለሽ ዳሻባተለሱ አባት ደግሞ ካልጠፋ ቀን ዛሬ ነው እንደሚሞት ያለው አይቻልም ተደጋግፎ መርፌ ወቅተው ምናምን ይመጣሉ አንድ ልክሻለን ከዛ ትድናለ ዛ ገና ሰሪ የሌለ እኮ የሚገርም ኮ ሀይል ነው ያለን ሰዎች የሆነ ለምሳሌ ችግር ሲፈጠር በዚህ ላይ ዘልዬ ምናምን አመለጥኩ ምት ቀና ብሎ ለማየት እንኳን የማይችውን ነገር ነው ታደርጓለ አለ ይል ልክ ገብተው ሰርተው እኛ በንተንና ከሌላው ጊዜ በለጠ ተምር አድርጎ ልክ ስንቀበለው ሲጨርስ ላይ እንዴት መድረክ ላይ ማይሆን ቦታ ነው አሁን ለጊዜው ልነግርሽ ዝም ብሎ በኖርማል ላይፍ ቢሆን ሰው ሊቆም አይችልም ሊቀጥል አይችልም የካራቴ ሲ ነበረ ማዘጋጃ ቤት ከዚህ በፊት ተናግረዋለ ስቴፕ ተሳሳት የእኔ ስህተት ነው በዚህ መለስኩ በዚህ ሲሰድ እዚህ ጋር መመለስ አለብኝ እኔ ላይ ቀርቻ ያለው ሄዷል ገብቶ ታዲያ እንዲች አይነት ህመም ስሜት የለም አልኩት ያው ስቴፕ ነው በስቴፕ ስላጠና ነው እንደ ካራክተር ስለሆነ ነው በእውን ቢሆን እኔ የምጥለው ሰው አይደለም አደለምዜ ብዬው ቅርታ አድርግ ምን ከዛ አንድ ደግሞ 10 15 ደቂቃ የምትቀር ሲናለች እሷን ሰራን ጨረስን ነጭ ላብ ምናምን የምትባልእሷን ነው ፊል አድርጌ ጨረስኳት ከዛ በኋላ ማን ይንቀሳቀስ ወደ ስመለስ ምክንያቱም ሀላፊነት የለም ጨርሻለው ሚል አእምሮ ሲመጣ ማን ይንቀሳቀስ መኪና ተጠርቶ ወስደውኝ ከዛ ሰባት መርፌ ታዙ ምናምን ምናምን እንዲህ ነው እና እነኚህ ሁሉ ነገሮች የሚከፈሉለት ሙያጉልበትሀዘናቸውን ጥለው ከና ሀዘናቸው ጥለው ሰው ፊት በጣም የሚያሰቀው ሰውዬ በጣም በደስታ የሚያብደው ሰውዬ ይጫወታሉ እንዲህ የሚከፈልለት ሙያ ነው እና የዚህ ሙያ ባለቤት በመሆን እጅግ በጣም ደስ ይለኛል ጥበብ ስትከበር በጣም ደስ ይላል በእውነት አክባሪዋን ትፈልጋለለትያትር ታደራላቸውሁሰዎችአንተ ብቻ አደላል አብዛኞቹ ስለ ትያትር ሲያወሩ በጣም ገርሞ ነው የምሰማቸውይሆነች ፊልም ላይ የሚሰሩ ልጆች አሁን ወደ ቲያትሩ መጥተዋል እየሰሩ ነው ደግሞ አሁን ቲያትር ጥሩ እየሆነ ወደዛ እየመጡ ነው እና አሁን እነሱን ስጠይቂያቸው ሌላ ሌላ ልምድ ነው ሌላ ኤክስፔሪንስ ነው ጀምረሽ ያ ስተት ምንም ምን እንደምንም ጨርሶ መውጣት እዚጋ ያሳዝናል እዚጋ ያስቃል የሚለውን ነገር እዛው አስመስክረሽ እዛው አወራርደሽ የምትወርጅበት ነው እና ያ ስሜት ይለያል መሆን ምንም ሌላ እድል የለሽም አንዴ ከት እናስተካከል ነገር ስለሌለው ያቺ ነች እንጂ ለሁለቱም ያ እንደተዋና የሚከፈለው ነገር ተመሳሳይ ነው አሌክስ ይህ እንግዲህ የበአል ልዩ እንግዳችን ነበርክ በጣም ጥሩ ጊዜ ነበረን አሁንም ብንቀጥል ደስ ይለኛል በክፍል አንድ በክፍቢሆን ደስ ይለኛልእየተከፍሰ እየተዘጋ ደስ ይለኝ ነበር እውነት አሌክስ ጥሩ ጊዜ ነበረን እንግዲህ እንኳን አደረሳችሁ የምትላቸው በየቤቱ ሆኖ እንግዲህ ይህን ፕሮግራም ይከታተሉ እንኳን አደረሳችሁ የምትላቸው የምታመሰግናቸው ሊሆን ይችላል መልክት ይባል የለ በአል አደለለም እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ መልካም የትንሣኤ በአል ይሆንላችሁ እግዚአብሔር ሀገራችንን ሰላም ያርግልን የነገ ሰው ይበለን አሜን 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 መልካም በድጋሚ እንኳን አደረሰ ለማለት እንወዳለን ስለተገኘልንም በጣም እናመሰግናለን እንግዲህ የቅዳሜ ከሰዓት የበዓል ዋዜማ ልዩ ፕሮግራማችን የሻይ ሰዓቱ ማለት ነው በዚህ ይጠናቀቃል ሌሎች የቅዳሜ ከሰዓት የበዓል ልዩ ፕሮግራሞቻችን ይቀጥላሉ መልካም ወዳሮች ይሆንላችሁ